ለሃያኛው ዙር ተዘጋጅተዋል? የኢትዮጵያ ንግድ ባንክ 19ኛውን ዙር ይቀበሉ ይመንዝሩ ይሸለሙ ፕሮግራም ቃሉን ጠብቆ በብሔራዊ ሎተሪ አዳራሽ በይፋ በተካሄደ ስነ ስርዓት ባለ እድለኞችን ለይተዋል። እድለኞች እንኳን ደስ አላችሁ። አሁንም ከመጋቢት 15 እስከ ግንቦት 30 የሚቆየው የሃያኛው ዙር ይቀበሉ ይመንዝሩ ይሸለሙ ፕሮግራም እርሶም ባለ እድል ያደርግ ተዘጋጅቷል። ከውጭ አገር በተለያዩ የገንዘብ አስተላላፊ ድርጅቶች በኩል የተላከለትን ገንዘብ በቅርንጫፎቻችን ሲቀበሉ፣ በስዊፍት አድራሻችን ሲቢኢቲ ታሲላከሉ፣ እንዲሁም የተለያዩ የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ 6 ሰው የሚጭኑ ባለ 3 እግር ተሽከርካሪዎችን ባለ እድል የሚያደርገው የጣ ቁጥር በሞባይል ስልኮ ይደርሶታል። በደጆ በሚገኙት ከ1560 በላይ ቅርን ጫፎቻችን ይቀበሉ ይመንዝሩ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።